ስምን ነገር እሱ ማን ነው ተስፋው ተስፋው ማን ተስፋው ተከታተል ተስፋው ከኔ መጣ ከኢትዮጵያ ኢትዮጵያ እዚህ ሀ ከኢትዮጵያ ሀዲያ ሀዲያ መቼ ነው ወደዚህ መጣ ቆይቷል በጣም ቆይቷል ስንት ወር ይሆናል ቢያንስ እዚህ 3 ወር ቆይተናል እዛ መንገድ ላይ አንድ ሳምንት ከምናምን ቆይተናል በእግር ነበር ወደዚህ መጣችሁት አንዳንዴ በእግር አንዳንዴ በፓትሮል ታሽጉ ማለት ነው ስንት ሰው ነበራችሁ እኛ 10 ሰው ነበር ከአስሩ 3ቱ ታሙ ነበር ሆስፒታል ወንስታል ብሎ ወስዶ ግን ሆስፒታል አያደርሱ በረሃ ውስጥ ነው ያለው ያደርሱ ተመልሶ መጡ እነኚህን ደግሞ ስንጠይቅ መልስ አይችሉ ማንገር ማለት ነው ልጆቹ ማለት ነው ከዛ አስሩንም አስገብቶ አንድ ቤት እዚህ ደረስን ከደረስን በኋላ አንድ ፎቅ ላይ ተቀመጥን አራተኛ ደረጃ ከዛ እዛ ጋ ብር ይላከ አሁን የሚፈልጉበትን ቦታ ትሄዳላችሁ ትቦይ ትሞታላችሁ ብር ካልተላከ እንገላለን ገንዘብ ተላከ ተላከ ስንት ነው የከፈላችሁ 50,000 የኢትዮጵያ ብር ማለት ነው ከዛ እሱን ከፈልን በኋላ ትወጣላችሁ ዛሬ ትወጣላችሁ ሚወስድባችሁ ቦታ አለ እያለ ሶስት ቀን ላይ አንድ ማንኪያ የማይሆን ሮዝ ነው የሚያመጣ ከዛ ልጆቹ ወድቆ ወድቆ ሞቱ ሐኪም ቤት ወስዳለሁ ብሎ ይዞ ይወጣል ሊሞቱ ስለሆነ ወስዶ የት እንደሚያስቀምጥ እኛ ግን ብቻ የሚገባው ልጅ ዘበኛ ነበር ለእኛ ምግብ የሚሰጠው ማለት ነው እሱ ሞተዋል እነሱ እናንተ አሁን ከዚህ የሚጠቅበትን መንገድ ፈልጉ ብሎ እኔ እንደተናገርኩ እንዳትናገር ብሎ ነገር በእንግሊዝኛ ነው የሚነግረግ አማርኛ ይችላል ትንሽ ከዚያ እሱ ነገርንና ምግብ ሊሰጣ በሩን ከፍቶ ገብቶ ወጣ መጣለ ብሎ በሩ ሲያንኳኩ ከወጣ በኋላ እኛ ደግሞ ቀስ ብለን ከፎቅ ወርደን መንገድ ወጣ ከወጣን በኋላ እየለምንን እየበለን እየለምንን እየበለን ፖሊስ ጣቢያ ደረሰ እዛ ገብተን እጅ ሰጠ እግዚአብሔር ረዳችሁ ዛሬ ፍርድ ቤቱ ወደ ሀገራችሁ እንድትመለሱ ወስኗል የኬንያ ኢሚግሬሽን ነው ወደ ሀገር ቤት የሚመልሳችሁ በሰላም ግቡ ወደ ሀገራችሁ ትገቡ ሌሎችንም ምከሩ ስደት መጥፎ እንደሆነ እዚህ መንገድ ላይ መሞት እንዳለ የስቃይ እንዳለ ሁሉ ተናገሩ እግዚአብሔር ረዳችሁ ሰላም ግቡ አመሰግናለሁ